ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች ያላችሁ በሰላማችሁ ስትበል፣ ዛሬ ደግሞ በአዲስ ቪዲዮ ቀርቤያለሁ ማለት ነው። ቪዲዮውን በጥሞና ትከታተላላችሁ፣ በጣም ደስ ብሎኛል። ሰርፕራይዝ ነው። እሺ፣ ለዚህ ለቻናል አዲስ ሆናችሁ እንደተለመደው ሰብስክራይብ ማድረግ እንዳይረሱ። ወደ ቪዲዮ እሺ፣ አብራችሁን ቆዩ። እናመሰግናለን። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ ሁላችሁንም ሰላም እያለሁ በያላችሁበት ሰላማችሁ ስት ይበል። እኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? እንደምን ቆያችሁ? እኔ ጋ ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ሰላማችሁ ስት ይበል። እኔ ጋ ሁሉ ሰላም ነው። ዛሬ በቪዲዮ ብቅ ብያለሁ ማለት ነው። እነሆ ቪዲዮ ምን ምንድን ነው ብላችሁ አብራችሁ እንድትከታተልኝ እንጋብዛለን ማለት ነው። ሰላማችሁ ስትበል በያላችሁበት እግዚአብሔር አምላክ ይጠብቃችሁ ማለት ነው። እንደተለመደው ለዚህ ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረግ እንዳይረሱ። እናመሰግናለን። ደግሞ በደውል መሆኑ እንዳይረሱ ሁላችሁ እናመሰግናለን። በጣም ነው የማመሰግነው። እግዚአብሔር አምላክ ለዚህ ሰዓት ለዚህ ሂደት ላደረሰን ክብር ምስጋና ይገባዋል። አመሰግናለሁ። ዛሬ ወደ ቪዲዮ ስገባ ቪዲዮ ምን መሰላችሁ? ቪዲዮ ምን መሰላችሁ? እስቲ ደው ቀስ ብሉ፣ እስቲ ትንሽ ላጓጓችሁ። ሰርፕራይዝ ፕራንክ፣ ሰርፕራይዝ ፕራንክ የሚባለውን አይደለም፣ ሰርፕራይዝ ማለት ነው። ሰርፕራይዝ ነው። እሺ፣ እንኳን ደስ ያላችሁ። የኔ ደስታ ደስ የሚላችሁ እንግዲህ እግዚአብሔር የተመሰገነ ይሁን። ዩቱብ ከፍሎኛል ማለት ነው። ምን ያክል ከፈለሽ ምናምን ደግሞ ብላችሁ ኮሜንት ላይ ልታስቀምጡልኝ ትችላላችሁ ማለት ነው። በሚቀጥለው ቪዲዮ ምን ያክል እንደከፈለኝና የከፈለኝን ብር ደግሞ ምን እንደማደርገው አብሬ ይዤ እመጣለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። የእናንተ ድጋፍ በእናንተ ልፋት ነውና እዚህ የደረስኩት እሱም ሊከፍለኝ የቻለው በጣም የማመሰግነው። ውድ ቤተሰቦቼ በዚህ አጋጣሚ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ እናንተም ደግሞ እንደዚህ የልፋታችሁን እናንተም እንዲከፈላችሁና የእናንተን ደስታ ተካፋይ እንዲያደርገኝ ምኞቴ ነው ማለት ነው። እኔ እግዚአብሔር የተመሰገነ ይሁን ትከፍለኛል ማለት ነው። በጣም ደስ ብሎኛል። እውነት ለመናገር አንድ ሰው የለፋበትን ነገር ሲያገኝ በጣም ደስ ይላል ማለት ነው። ክብር ምስጋና ይገባዋል ማለት ነው። ሁላችሁም ይከፍላችኋል ማለት ነው። ምክንያቱም ካልተዋችሁት በስተቀር ዩቱብ ይከፍላል ማለት ነው። ስለዚህ በርቱ፣ ጠንክሩ፣ እንዳትሰላችሁ። ሰብስክራይብ ሲያነሳባችሁ እንደዚሁም ሰዓት ሁሉንም ነገር ማንሳት ነው እና ስራው ተስፋ መቁረጥ የለባችሁ ማለት ነው። እሺ ውድ ቤተሰቦቼ፣ በዚህ አጋጣሚ እኔ በጣም ደስ ብሎኛል። ደስቴን እንግዲህ ላካፍላችሁ ብዬ ነው፣ ደስ ብሎኝ ነው የመጣሁት። በጣም አመሰግናለሁ ከጎኔ ለነበራችሁ፣ ስታበረታቱኝ የነበራችሁ ውድ ቤተሰቦቼ፣ በዚህ አጋጣሚ በጣም አመሰግናለሁ። ትልቅ ምስጋና ነው ያለኝ። አመሰግናለሁ ማለት ነው። አሁንም ቢሆን ድጋፋችሁ አይለኝ። በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን። ደስ ይላል አንድ ነገር በራሱ ምክንያቱም ያው የለፋንበት እስከሆነ ድረስ በጣም ደስ ብሎኛል ማለት ነው። እግዚአብሔር የተመሰገነ ይሁን። ልፋታችንን እንደዚህ ሲቆጥርልን በጣም ደስ ይላል እና እኔ በጣም ቆይቻለሁ። በነገራችን ላይ ብዙ ጊዜ ሆኖኛል ማለት ነው። በእኔ ላይ ሁለት ጊዜ የተከፈላቸው ሁለት ጊዜ የተከፈላቸው አለ ማለት ነው። ግን እኔ ተስፋ አልቆረጥኩም፣ ምክንያቱም የሰራሁትን እንትን እሱ አያጣውም ማለት ነው። ያው እነዚያ ሁለት ጊዜም ሶስት ጊዜም ቢከፈላቸው ምንድን ነው የራሳቸው የስራቸው እንትን ነው ማለት ነው። በጣም ጥሩ ስራ ከሰራን እውነት ነው መናገር በጣም ይከፍለናል ማለት ነው። ማንኛውም ዩቱብ ብሎ የከፈተ ሰው ግን ሳይከፍለው አይቀርምና እንዳትተዉ፣ ተስፋ እንዳትቆርጡ ማለት ነው። ምንድን ነው የተከበራችሁ ቤተሰቦቼ፣ ዛሬ ማለት ነው ለዚህ ነው ብቅ ያልኩት። ቪዲዮን ከወደዳችሁት ሸር በማድረግ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ እንደ ሁሉ ቀን እንድታበረታቱኝ አሁንም በድጋሚ ጠይቃለሁ ማለት ነው። እግዚአብሔር ያክብርልኝ። እዚህ ላደረሳችሁኝ የእናንተ ድጋፍ ስለሆነ እዚህ ያደረሰኝ የእናንተን ደስታ ለመካፈል እግዚአብሔር እንግዲህ በቅርብ ያደርግላችሁ ማለት ነው። ያደርግላችኋል በነገራችን ላይ ዋናው ነገር ትዕግስት ነው። በነገራችን ላይ በጣም ትዕግስት ያስፈልገዋል። ትዕግስት ራሱ ትዕግስት ይሰጣል ማለት ነው። ምክንያቱም ትዕግስት ለሌለው ሰው ራሱ ትዕግስት እንዲኖር ያደርጋል እና ትዕግስተኛ ያደርጋል በዚህ አጋጣሚ ማለት ነው። እና በጣም አሪፍ ነው። አንዳንድ ሰዎች ስትሰላችሁ ዛሬ ሰልጥ አስጠልቶኛል፣ ዛሬ ምን ብሎኛል፣
ማለታችን እንትን እንበል ማለት ነው። እኔ በዚህ አጋጣሚ አንድ የሆነ በቃ ይሄን ብቻ ሳይሆን ሌላ ነገር ራሱ የፈለኩት ነገር የጀመርኳትን ነገር ማቋረጥ አልወድም በነገራችን ላይ ያንን በቃ ለምን መሰላችሁ? መጀመሪያ ጀምሬዋለሁ ማቆም አልፈልግም። ያንን ጥሩ ቦታ ላይ እንዲውልልኝ እፈልጋለሁ ማለት ነው። ማንም ሰው ደግሞ ተለፋ የለፋቱ ዋጋ እግዚአብሔር ይከፍለዋል ማለት ነው እና ይከፍላችኋል ሁላችሁም። እኔ በጣም ደስ ብሎኛል። በጣም አመሰግናለሁ ውድና የተከበራችሁ ቤተሰቦቼ። ለዛሬ በዚህ አበቃለሁ። በሌላ ጊዜ እስከምንገናኝ ድረስ ደግሞ ቸር ያገናኘን። ምክንያቱም ምን እንዳደረግኩበት ደግሞ እመጣለሁ ማለት ነው የተከፈለኝን ብር። በሌላ ጊዜ እስከምንገናኝ ቸርን ሰንብት። ግን ሰብስክራይብ ማድረግ እንዳደረሱ ምን በማን በደውል ምልክታው። እናመሰግናለን ሁላችሁንም። ውድድ ነው ማድረጋችሁ። ጤና ይስጥልኝ።